ጤና ይስጥልኝ ተመልካቾቼ ዛሬ ይዤላችሁ የቀረብኩት ለልጆችም ሆነ ለአዋቂ የሚሆን በዶሮ ስጋ የሚዘጋጅ ምርጥ የችክናጌት አሰራር ነው። እንደምትወዱት እርግጠኛ ነኝ። አሁን ወደ አሰራሩ እንሄዳለን። ችክናጌቱን ለማዘጋጀት የሚያስፈልገን 250 ግራም የተፈጨ የዶሮ ስጋ፣ ሩብ ኩባያ የደረቀ የዳቦ ፍርፋሪ፣ አንድ እንቁላል፣ 2 የሾርባ ማንኪያ እርጎ እንዳስፈላጊነቱ ነው አለማስገባትም እንችላለን። 1 የሻይ ማንኪያ ጨው፣ 1 የሻይ ማንኪያ የነጭ ሽንኩርት ዱቄት፣ 1 የሻይ ማንኪያ ቁንዶ በርበሬ እንዲሁም 1 ኩባያ የደረቀ የዳቦ ፍርፋሪ፣ ሩብ ኩባያ በቆሎ ዱቄት፣ ግማሽ ኩባያ የዳቦ ዱቄት እና 2 እንቁላል ናቸው። የዳቦ ፍርፋሪ ተጠቀምኩት የፕሬግሬሶ ነው። የዶሮ ስጋው ላይ የዳቦን ፍርፋሪ፣ ቅመሞቹን፣ እርጎንና እንቁላሉን አስገብተን በደንብ እናዋህደዋለን ሙሉ ለሙሉ እስኪዳረስ ድረስ። እንደዚህ በደንብ ካዋሃድነው በኋላ እንሸፍነውና ለ30 ደቂቃ ወይም ለ1 ሰዓት ያህል እናስቀምጠዋለን። ትንሽዬ ጨው እናደርግና የበቆሎ ዱቄቱንና የዳቦ ዱቄቱን አብረን እናዋህዳቸዋለን። አሁን ደግሞ 2 እንቁላል በሳህን ላይ አድርገን እንመታና እናዘጋጀዋለን። ቀመመን ካዘጋጀነው የዶሮ ስጋ ላይ በሾርባ ማንኪያ እየቆነጠርን በእጃችን ላይ እንደምንፈልገው አይነት ቅርጽ እንሰጣዋለን። ከዛም ዱቄት ውስጥ እናስገባና ሙሉ ለሙሉ እንሸፍነዋለን። ወዱቄቱ ከሸፈነው በኋላ እንቁላል ውስጥ እናስገባና በእንቁላሉ ደግሞ ትንሽ እናረሰዋለን። ከዛም የደረቀ የዳቦ ፍርፋሪው ላይ እናደርግና ሙሉ ለሙሉ እንሸፍነዋለን የዶሮ ስጋውን። በድስቱ ላይ 1 ኩባያ ያህል ዘይት አድርጌያለሁ። ዘይቱ ሲግል ያዘጋጀሁትን ችክናጌት አንድ ባንድ እያስገባው ወደ ብራውንነት እስኪቀየር ድረስ እያገላበጥኩ ጠብሰዋለሁ። ይሄን ይመስላል ምርጥ የችክናጌት አሰራር።
እንደወደዳችሁት እርግጠኛ ነኝ። አስተያየት ጥያቄ ካላችሁ ቀበላለሁ። አመሰግናለሁ። ደህና ሁኑ።